ለአንዲት ሚስት ባሏ ገነቷም ሲኦሏም ስለሆነ በተለይ የእሱ መብትና ሀቅ በእሷ ላይ በጣም ከፍተኛ የሆነ መሆኑን አውቃ አስፈላጊውን ጥንቃቄ ማድረግ አለባት። አንድ ባል በሚስቱ ላይ ካሉት ሀቆች መካከል ሚስቱ አጊጣና ተውባ መመልከት ነው። አንድ ባል በሚስቱ ላይ ካሉት ሀቆች መካከል ክብሯን ጠብቃና ራሷን ሸፍና ዘወትር እንዲያገኛት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ጀሙት ኢትዮጵያ ሰዎች እንደምን ከረማችሁ? እኔ ጋር ሁሉ ነገር አማን ነው፣ አልሐምዱሊላ። ትዳርን የሚያጣፍጡ 1000 መንገዶች የሚለው መጽሐፍ ንባብ ቀጣይ ክፍል ይዤላችሁ መጥቻለሁኝ። የዛሬው ርዕስ የሚሆነው ደስታ ቤት ውስጥ እስኪደላደል ድረስ የሚለውን ርዕስ ቀጣዩን ክፍል ማነብላችሁ ይሆናል። አብራችሁኝ ሆኖ ደስታ ቤት ውስጥ እስኪደላደል ድረስ። እንደሚታወቀው ጋብቻ፣ ትዳር፣ ህይወት የሚጠናከር የሰው ልጅን ሰብአዊ ገጽታዎችን የሚያሟላ እና የሰው ልጅ በማህበራዊ ህይወቱ የላቀ ደረጃን እንዲጎናጸፍ የሚያደርግ ዋነኛ መሰረት ነው። የጋብቻ ህይወት ስኬታማ እንዲሆን አጋዥ የሚሆኑ ነገሮች መካከል በሁለቱ ተጋቢዎች መካከል ከልብ የመነጨ ውስጣዊ ፍቅር በመካከላቸው ሲኖር መከባበር፣ ይቅርባይነት ባህሪ ታክሎበት ሲገኝ ነው። በዚሁም መሰረት እስላም ተጋቢዎችን የሚያስተምርበትና ደስተኛ ትዳር ህይወትን የሚያረጋግጥበት የተለያዩ መንገዶች ተጠቅሟል። ከነዚህ መንገዶች ዘዴዎች መካከል የሚከተሉት ይገኙበታል። አእምሯዊ ዝግጅት። አእምሯዊ ዝግጅት ስንል የሰው ልጅን አስተሳሰባዊ አይል ማጎልበትና በትምህርት በሚዘጋጅበት ወቅት ሙሉ አእምሮውን ተንቀሳቃሽ ሞተር አድርጎ እንዲወስድ ማድረግ ማለት ነው። ይህ ዝግጅት መልካም ቤተሰብ እንዲመሰረትና በሌላው ላይ ያለውን አስተሳሰብ መልካም እንዲሆን ይረዳል። ስነ ምግባራዊና መንፈሳዊ ዝግጅት። ይህ ዝግጅት የሚከናወነው የአይልን የፍላጎት እና የመልካም አስተሳሰብን መንፈስ በተጋቢዎቹ ህሊና ውስጥ በማስረጽ ከውስጥ የሚመነጩ ውስጣዊ ስሜቶችን በመቆጣጠር በመልካም ዓላማ ላይ እንዲውሉ አቅጣጫቸውን በማመልከት ነው። የጋብቻ ህይወትን ማክበር። ጋብቻ የተከበረ እና የተቀደሰ ተግባር መሆኑን በሚገባ በማሳወቅ ሁለቱ ተጋቢዎች ጋብቻቸውን የመንከባከብ፣ የመጠበቅ እና የማክበር ኃላፊነት እንዳለባቸው ከወዲሁ ማስተማር እና ማስገንዘብ የእያንዳንዱ ሙስሊም ምሁር የነፍስ ወቀፍ ኃላፊነት ግዴታ ነው። አንድ ባል አእምሮን በሚገባ የመጠቀም ኃላፊነቱ ተገዢና ሃይማኖቱን የሚያከብር የመሆን ግዴታ አለበት። አመለካከትና ሀሳብን ማክበር። አንድ ባል በምንም አይነት መልኩ የሚስቱን አመለካከትና ሀሳብ መናቅና ማጣጣል በኢስላም አይፈቀድለትም። ምክንያቱም ሚስቱ ከማንም በበለጠና በተለየ መልኩ ለእሱ ለባሏ የህይወቱ ግማሽ አካል ናት አካልና የህይወቱ አጋር በመሆኗ ነው። በአንጻሩ እሱም ለእሷ እንዲሁ በመሆኑ በአብዛኛው ከእሷ በኩል የሚሰነዘሩ ወይንም የሚፈልቁ አስተሳሰቦችና አመለካከቶች የባሏና የትዳሯን ህይወት የሚያናጉ ወይንም የሚጎዱ አይደሉም። ምክንያቱም የትዳር ህይወቷ ተናጋ ወይንም ተጎዳ ማለት በቀጥታ ሆነ በተዘዋዋሪ የራሷ ህይወት ተናጋ ወይንም ተጎዳ ማለት ነው። ስለዚህ ሚስት የምታቀርበውን አመለካከትና ሀሳብ ሴትነቷን ተመልክቶ መናቅና ማጣጣል ኢስላም አጥብቆ ይቃወማል። ጥንካሬና ብቃት የሚታየው ወይንም የሚለካው ባል በሚስት ላይ ፈላጭ ቆራጭ በመሆኑ ወይንም የራሱ ሀሳብ ብቻ ተፈጻሚነት እንዲኖረው አይልና ጫና በማሳደሩ አይደለም። የጋብቻ ህይወት በተሳካ ሁኔታ ይቀጥል ዘንድ በሳል ችሎታን ይጠይቃል። የጋብቻ ህይወት በተሳካ ሁኔታ ለማስተዳደር እና ለመምራት የሰውነት፣ የአእምሮ፣ የመንፈስ፣ የማቴሪያል
እገዛዎች እንዲሟሉለት ያስፈልጋል። ያለበለዚያ ላም አለኝ በሰማይ እንደሚሉት ተረት ሆኖ ይቀራል። አንዲት ሴት የሚመስላትን እና ያመነችበትን ባል የመምረጥ መብቷ በኢስላም የተጠበቀ ነው። በመሆኑም ኢስላም መብቷን የማስቀመጡ ዋናው ምክንያት ጋብቻ አምኖበትና ወደው የሚገቡበት የሁለት የተለያዩ ሰዎች ጥምር የጋራ ሕይወት ስለሆነ እምነትና ውዴታ ሳይኖርበት ሳይታከልበት የሚመሰረት ጋብቻ የመፍረስና ፋይዳ ቢስ የመሆኑ ሁኔታ በጣም የሰፋ ነው። ስለዚህ አንዲት ሴት የምታገባው ወንድ ወዳና ፈልጋ ማግባት ይጠበቅባታል። ጥሎሽ የሴት ልጅ ብቸኛ መብት ስለሆነ ማንም ሰው በመብቷ ላይ ተጽዕኖ ማድረግና እጁን ማስገባት እንደማይችል ኢስላም ደንግጓል። ሁለቱ ባልና ሚስት ትዳራቸውን በመልካም ሁኔታ መምራት ይጠበቅባቸዋል። ለአንዲት ሚስት ባሏ ገነቷም ሲኦሏም ስለሆነ በተለይ የእሱ መብትና ሀቅ በእሷ ላይ በጣም ከፍተኛ የሆነ በመሆኑ አውቃ አስፈላጊውን ጥንቃቄ ማድረግ አለባት። አንድ ባል በሚስቱ ላይ ካሉት ሀቆች መካከል ሚስቱ አጊጣና ተውባ መጠበቅ ነው። አንድ ባል በሚስቱ ላይ ካሉት ሀቆች መካከል ክብሯን ጠብቃና ራሷን ሸፍና ዘወትር እንዲያገኛት ነው። የባል ግዴታ የተመቻቸ መኖሪያ፣ ፍቅርና የመንፈስ መረጋጋት እንዲኖር ማድረግ ነው። አንድ ባል ሚስቱን በመልካም ሁኔታ እንዲቀርባት፣ አዘኔታን እንዲያሳያት፣ ጥፋት በምትፈጽምበት ጊዜ ትዕግስተኛ እንዲሆን፣ መብቶቿን እንዲጠብቅላትና እንዲያሟላላት፣ እንዲያከብራትና በመልካም ሁኔታ እንዲናኖራት ኢስላም በጽኑ ያዛል። አንድ ሚስት በባሏ ላይ ካላት መብቶች መካከል ባሏ ስሜቱን እንዲያካፍላት፣ ውዴታውን እንዲገልጽላት እና ለእሷ ቅን አሳቢ መሆኑን እንዲያሳያት ነው። ይህም በሁለቱ ባለትዳሮች መካከል መተማመንን፣ ደስታና መረጋጋትን እንዲኖር ስለሚፈለግ ነው። ሁለቱ ባለትዳሮች አንዱ በሌላው ላይ እንዲቀና በኢስላም የተፈቀደ ሲሆን፣ ነገር ግን ይህን መቀናናት በጣም የተጋነነና ድንበር አልፎ ለፍችና ለጠብ ሊያጋለጥ የሚችል መሆን የለበትም። አንድ ሚስት በባሏ ካሏት ሀቆች መካከል ባሏ ሚስቱ በጎ ስራዎችን እንድትሰራና አላህን እንድትገዛ ምንጊዜም ማነሳሳትና ማበረታታት አለበት። ምክንያቱም አንዲት ሚስት አላህን በቅን የምታመልክና የምትገዛ ከሆነች ባሏን እንደምትታዘዝና እንደምታከብር ጥርጥር የለውም። ወደ ዘሙት ዩቲዩብ ቤተሰቦች ዛሬ ይህን ያህል ካየንና ካነበብኩላችሁ በቂ ነው ብዬ አስባለሁኝ። እንሻላ ቀጣዩን በቀጣይ ክፍል ይዤላችሁ መመጣ ይሆናል። ማንኛውም ነገር ማለት የምትፈልጉት ነገር ካለ በንባቤ ላይ እንደምንተባታ በስርዓቱ እያነበብኩ እንዳልሆነ ይገባኛል። ግን ፍሬ ሀሳቡን ከውስጡ እንደምታገኙና ትምህርት እንደምትወስዱበት ተስፋ አደርጋለሁኝ። ምንም ነገር ከማድረግ ይልቅ ትንሽ ነገር ማድረግ የተሻለ ነው ብዬ አስባለሁኝ። ከባዶ ጥቂትን ነገር ይዤ እመጣላችሁ ይሻላል ብዬ ስላሰብኩኝ ነው። ከወደዳችሁልኝ ደግሞ ላይክ አድርጉልኝ ማለት ነው። ሀሳብ ካላችሁ ኮሜንት አድርጉልኝ። ስለምታዳምጡኝ፣ ስለምትከታተሉኝ አመሰግናለሁኝ። በቀጣይ ደግሞ የጥሩ ባል ተምሳሌት ምንድን ነው፣ እንደዚሁም ደግሞ የጥሩ ሚስት ተምሳሌትስ ምንድን ነው የሚለውን ነገር ቀጣይ ክፍል ይዤላችሁ መመጣ ይሆናል። ደህና ሁኑልኝ።